አባይ ቲቪ ልዩ የሆነውን የበዓል ፕሮግራማችንን አሁንም እያስተላለፈን እንገኛለን። የምትገኙት ምን ላይ ነው? አባይ ቅዳሜ። አባይ ቅዳሜ ላይ ነው። እንግዲህ እነን ሲያሚ እንደ አዲስ ስላመጣናት እያሳለፍኩ ነው አይደል እናንተ? አሁን ምን ልገኘው የጨዋታ ሰዓታችን ላይ ነው። እንግዶቻችንም እዚሁ ነው ያሉት። የጨዋታው ህግ ምንድነው? ምን እንደጨዋታው የሚለውን ማስረዳችሁ ይሆናል። ግላዊ የሚሉትን ለህዝብ ወይም ደግሞ ለሚዲያ ቀርቦ የማያውቀውን አስቂኝ የሚባሉ ወይም ደግሞ ከባድ የሚባል ገጠመኛቸውን እንደ እጣ በወረቀት ላይ ጽፈው የማን ገጠመኝ የማን ነው የሚለውን የምንመለከትበት ወይም ደግሞ እርስ በርስ የማን ገጠመኝ የማን ነው የሚለውን ልንለካካ ልንገማመት በማየት ብቻ ይሄ ነው የሱ የምንልበት የመጫወቻ መድረካችን አድርገነዋል ማለት ነው። እስቲ መጀመሪያችን ወረቀት ለእናንተ ልስጣችሁና የኔ ነው የምትሉትን የውስጣዊ ከዚህ በፊት ለሚዲያ አጋርታችሁት የማታውቃቸውን ታሪኮች እስቲ በዚች ወረቀት ላይ እንድታስቀምጡልኝ እናድርግ። ምናልባትም እንግዲህ ቸሬ እስከሚጽፍበት ድረስ እዚህ ጋር አንድ መጫወት የምፈልገው ወይም ደግሞ ከህዝቡ ጋር ልወያይበት የምፈልገው አንድ መልካም ሀሳብ አለኝ ብለሽ ነበረ። እስቲ ስለሱ እናወራበት። ጥሩ። ያው ምንድን ነው ይሄ ያነሳሁት ሀሳብ በጎ ስራን በተመለከተ ነው። በጎ ፈቃደኛ ነኝ በሚለው ሀሳብ ላይ በጎ ስራ እንዴት ነው የምንሰራው፣ በጎ ስራ ለማን ነው የምንሰራው የሚለውን ሀሳብ ትንሽ ላጫወታችሁ ነው። አሁን ባለው ሁኔታ በኢትዮጵያ ካንሰር አሶሲሽን ላይ ይሰራለሁ። ከዚህ በተጨማሪ ደግሞ አሁን 600 ብር ለአንድ ሰው የጤና ዋስትና የሚል አንድ አዲስ ሀሳብ በማምጣት በጣም ብዙ ሰዎች ያንን ተባብረውን 600 ብር ለአንድ ሰው ለአንድ አመት በሚለው ሀሳብ እንደናቱ አብርሃም እንደነ ወይዘሮ ፀሐይ ያሉ ሰዎች ትልቁን ድርሻ በማገዝ ወደ 102 የሚሆኑ ሰዎችን የጤና መድን እንዲያገኙ የማድረግ ማለትም ጤና መድን ምንድን ነው? 600 ብር ይከፈልለታል። አሁን እየተነገረ እየተሰራበት ያለው ነው። 600 ብር የተከፈለበት ሰው አመቱ ሙሉ በዛ 600 ብር ጤና መድን ሽፋን ያገኛል። እና አሁን እነ ዶክተር አህመድ በጣም አመሰግናለሁ። በእውነቴን ነው የምለው፣ ሀሳቤን በመደገፍ ሌሎችም የአንድ ሰው የቻሉ የ18 ሰው የቻሉ የ10 ሰው የቻሉ ሰዎች አሉ። እና ይሄ ምንድን ነው ሰዎቹን በጤና መድን እንዳይቸገሩ ጤናቸው በታወቀ ጊዜ በተቸገሩ ጊዜ እኔ እንኳን ቃሉ ይከብደኛል፣ ግን ዝቅተኛ ክፍል ያሉ ሰዎችን በመሸፈን ለ102 ሰዎች 600 ብር ለአንድ ሰው በዚህ አመት አድርጌያለሁ። እና ሁላችንም ካሰብን ሰውን የምንረዳበት ሰውን የምናግዝበት መንገድ በጣም ብዙ ነው። እና የረዳችሁኝን ያገዛችሁኝን ሀሳቤን የደገፋችሁትን ሁሉ አመሰግናለሁ ለማለት ነው። በአመት 600 ብር ስንከፍል አሁን መንግስት ያመጣው ይሄ የጤና ፖሊሲ ላይ የጤና መድን ሽፋን ይባላል። ለአንድ ሰው 600 ብር ካከፈልሽ በአመቱ ሙሉ ያ ሰው በዛ 600 ብር ምንም አይነት ሕክምና ቢገጥመው የሚታከምበት ነው። እኔ ከፍዬው እኔ ባልጠቀምበት ሌላ ሰው ደግሞ የሌለው ሰው ደግሞ ያንን ይጠቀምበታል። እና እንዲህ እንዲህ ያሉ ነገሮችም ትንሽ ሀሳብ ይመስላሉ፣ ግን ትልልቅ ሀሳቦችን የምንሸፍንበት የምንደግፍበት ሀሳብ ለማካፈል በመንግስት ሆስፒታሎች ላይ ተግባራዊ እየሆነ ያለ ሀሳብ ነው። የጤና መድን ማንኛውም ታካሚ ጤና መድን ይዞ ካልመጣ ከፍተኛ የሆነ ብር እየከፈለ መታከም አለበት የሚሉ ህጎች መጥተዋል። እና እነዚህም ህጎች ታሳቢ ያደረገ ሀሳብ ነው። በጣም ደስ ይላል። በተለይ በርካታ የሆኑ በጣም ገጠሪቷማ አካባቢ ላይ የሚኖሩ ህብረተሰቦቻችን ይህቺ 600 ብር ለእነሱ በጣም ትልቅ ነገር ነች እና ያችን አውጥቶ ከፍሎ መታከም አይችል። ስለዚህ በመንግስት ካልታከመ በግል ደግሞ ሄዶ መታከም አቅም አይኖራቸው በጣም በርካታ የሆኑ ሰዎች አሉ። እና እነዚህ ሰዎች ታሳቢ አድርጋችሁ እንግዲህ ፕሮጀክት ነው ይህንን ስላመጣሽ በጣም ደስ የሚል ፕሮጀክት፣ በጣም እናመሰግናለን። እኛም በአባይ ቲቪ ከልብ እናመሰግናለን። እንግዲህ በዚህ አጋጣሚ እድሉን ከሰጣችሁ አይቀር እንደዚህ አይነት ነገር መነሳት ካለበት አንዳንድ ጊዜ ዙሪያችንን ከኋላም ከፊትም ከቀኝም ከኋላም ስናየው በወቅታዊ በሆነው ጉዳይ ላይ ስናስብ ብዙ ነገሮች አሉ። እኛም ደግሞ እንደምታውቁት ያው እናንተም እንደዚህ አክብራችሁ ጠርታችሁናል። አክብሮ የሚጠሩን በተለያየ ቦታ ሰዎች አሉ። አንዳንድ ጊዜ ብዙ ህዝብ ሲያቅሽ ብዙም ማደራም አለብሽ።
በዚህ አጋጣሚ መቄዶንያ የሚባል ሁላችሁም ታውቃላችሁ ማንም ኢትዮጵያዊ የማያውቀው የለም ዓለም ላይ ያለው ሰው ሁሉ ያውቃል ሄደን ነበር ከዚህ በፊት ሄደናል የተቀበለን የወጣነው ማደር አለ እኔ በበኩሌ እስካሁን እንትን ያልኩ ነው በያንሳንድለስ ቶር ሊሆን ነው አሁን ምንድነው ሁላችንም ጋር ስና የሚሞላ ነገር የለም ከጎደሏችን ላይ ነው መሆን ያለበት እና በአጠቃላይ የኢትዮጵያ ህዝብ ከቻለ ቦታው ላይ ሄዶ ቢያይ በጣም ጥሩ ነው ለምን ትንሽ መስራት የሚችለውን ትንሽ ስታግዙ ይነሳ ይሆናል ግን ትንሽም መሞከር የማይችሉ መሞከር ብቻ ነው ራሳቸውን የማያውቁ አእምሮ በሽተኞች ናቸው ያሉት ከ700 በላይ እና የሚያገለግሉትን ማለት የሚያገለግለው ለ7500 ሰው ነው በቀን 3 መግቦ የሚያሳድረውና አብዛኛውን ነገር የሚያመልከው እነዚህ ግን ክሪቲካል ነገር ላይ ያሉ ሰዎች ናቸው ሰው ካላንቀሳቀሳቸው የማይንቀሳቀሱ የሚያገለግሉትን ልጆች ሳይ በጣም ወጣትና ህፃናቶች ናቸው በጣም የሚያስቀን ነው አንዳንድ ጊዜ ራሳችንን ራሱ የሆነ 2 ቆይተን ራሳችንን ስናስበው ራሱ የራሳችን ነገር ያመናል ግን እንደዛ ማለት ሰው ቆሞ ሲሄድ ብቻ ነው ሰው መስሎ የሚሄደው የሚለው ነገርና ሰው የሚፈተነው ምን ቦታ ላይ ነው ሰው ሆኖ የሚገኘው ምን ቦታ ላይ የሚለውን ሚዛን ላይ ራስን ያስቀምጭ ያዩበት ቦታ እኔ ዞሬ ቦታው እነሱም ያገለግሉበትን ቦታ ዞሬ ለማየት ደከመ እነሱ ግን ያንን ሁሉ እየዞሩ ያገለግሉ ደግሞ እዛው ምስጥ ሆነው ደግሞ አንቺ ራስን እንድሰድብ የሚያረጉ ይዘጎች ያለ አንገቱ ብቻ የሚነቃነቅ ልጅ እኛን ሲያይ ምን ያክል ደስታው ምናምን ከ10 በላይ እንደዛ የሆነ እና ሰው ማየት ብቻ ራሱ ያስደስታቸዋል እንኳን መረዳታቸው ከእንደገና በቀና ነገር የተነሳ ሰው ምን ያክል መስራት እንደሚችልም ያየንበት ነው 10 ፎቅ ሆስፒታል እየተሰራ በየክፍለ ሀገሩ እየተስፋፋ ነው እና እስካሁን አደራችንን ማለት ወጣንም በዚህ አጋጣሚ የሚያውቁ ማለት የሚተርፈው ሰው የለም ካለችው ላይ ሌላ ነገር አለ ቦታው ላይ ስፍራው ላይ ሄዶ ቢያይ በዚህ አጋጣሚ የሚወደን ህዝብ ቦታው ላይ ሄዶ ቢያይ እና የራሱን የበኩሉን ነገር ቢያደርግ ብዬ አስባለሁ እና እስካሁንም አደረይን በሚችለው እያሰባሰብኩ ነው ደግሜ ያልሄድኩም በዚህ አጋጣሚ እነሱን ይቅርታ ጠይቃለሁ እና ይህንን እድል ሰጣችሁን ደግሞ እኛም እንድንናገር ስላደረጋችሁ አመሰግናለሁ። እሺ እንግዲህ ሰኔ በጣም ደስ የሚል ሀሳብ ያነሳው ተመልካቾቻችን በዚሁ አጋጣሚ ለመቄዶንያ እርዳታ ማድረግ የምትፈልጉ በ8161 ኦኬ ብላችሁ በመላክ እርዳታችሁን መለገስ ትችላላችሁ። እንግዲህ ሁላችሁም በየቤታችሁ ሆናችሁ ይህንን በዓል እያከበራችሁ እነሱንም እያሰባችሁ እንድትሉ የኛም መልእክት ነው። ትክክል። እንግዲህ መተባበር ባህላችን ነው፣ ኢትዮጵያዊነት አንድነት ነው፣ ያለንን ማካፈልም ልምዳችን ነው እና በዓሉ የጋራ በፍቅር በሰላም በአንድነት የምናሳልፈው እንዲያደርግልን የኛም መልካም ምኞት ነው። በመቀጠል እንግዲህ ወደ ጨዋታችን ብንገባ ትክክል እጣውን የማውጣት ስነስርዓት ይኖረናልና ጨዋታችን እንግዲህ እንደቀጠለ ነው። ምንድን ነው ያስሹ ማለታቸው አይቀርም። እጣዎቹን ይህን በመሰለ ኮፍያ የሰሌን ኮፍያ ውስጥ አስቀምጫዋለሁ። ከዛ በፊት እንደዚህ አምረን ተውበን እንድንደምቅ ያደረገችን ሞስስ ዲዛይን ናት። ሞስስ ዲዛይን የምትገኘው ከመገናኛ ወደ ሾላ በሚወስደው ትሬድ ፓርክ ሰከንድ ፍሎ 310 የቤት ቁጥር ላይ ትገኛለች። ስፖንሰራችን ስለነበረች እጅጉን እናመሰግናለን። ራቢ እንግዲህ ሌላ ስፖንሰር እንጠቀስ ስላደርግ አሁን የምንገኘው በአሻም አፍሪካ ሪዞርት ውስጥ ነው። ፕሮግራማችን እንደዚህ በአማረ መልኩ እንድንቀርጽ እነሱም ስፖንሰር ስለሆኑ ከልብ እናመሰግናለን። ብዙ ወደ ጨዋታ ነው። ስለዚህ እጣውን መጀመሪያ ከማን እንጀምር የሚለው ያው በእኛ ባህል
موبايل جيم جمرو عالوج انديزيانيت جيموج جوتانيوج مالوج كارتاوج بيوتوست انديقابو بيني مالفا لكن بالنسون جيزي باسا لفن مالفا لكسولي رفتسوميني عدل همسان نامتو قردامو جراشين نوم بدن سلازي بجوة تاتي بجمسة انا راسي انديزيان السابس جكاني وراسو زمني بيزي موان ستريني نوبر ترى باكش سنتم لقر تشكل ስለዚህ በጨዋታችን ህግ መሰረት ከተሳተ ፍሪ የመቅጣት መብት ላንተ ተሰጠ ነው ማለት ነው ቅጣት ስላለ ይገመታችሁ ልክ አይደለም ስለዚህ ቅጣት እስቲ ደስ ያለ ቅጣት ወደ በኋላ ይቆይና ወደ ሁለተኛው ተወዳዳሪ እንሂድ ይሻላል አዎ መልካም ላንተ ነው ማደርከው መልካም ቀጣ ይለኛ ማበብልን እስቲ زابر يوتيال كوي ازيچ كارك يراسيو گتمي نو يراسيو نو لراسي درس سلازي لاند لي لا اند لي متا بكا لكنت تادم ارا ارا اند لي لا بوست اند دل انا فرتام ناچ فرتام ناچ ود لي لا ن مي اند دل لي لا گدي لا سيت اندولا جرغتانيا عين اوطات لطات يتزجاج شنو معناته يدورو عين اوتچي حصانات نسرارا يا ساي نسرارا نبر واو نسار جرمشني تشري بدنا غزي كنسات غا غنمنت اندليتو ايه كلابو
لمن express maragna confidence barasi mitamam minfus bizun yegerwala unkani doro yelelam taw inde za tiktok wala yasfarachna ana migermo tinayu agatami hono aichalakim tiktok la ya gen zari bayut neger no yegem እግ በጣም የሚያሳዝን ነገር ነው። እኔ እንግዲህ የዱሮ አይን በመውጣት ተወንጂ ያለው አሁን አሁን በጣም በሚያሳዝን ሁኔታ የኔው ታሪክ ነው። አያቴ ሁለት ዱሮ ተሰጥና ተለማመጂ ዱሮ ከልጅነት ጀምሮ ዱሮ ማረድ እንዲሁም ደግሞ ይብልት ማውጣት የመሳሰሉት እኔ ዱሮ ሙያ ለማስተማር ሁለት ዱሮ ተሰጠኛለችና ማለትም ለባል ለሷ አንድ ለኔ አንድ ይደረግና ኩል ቢላ ይሰጣናል ለማመለጥ ታዲያ በመሃል ያንን አወጣ ኢዝና ደብቃለሁ አለናገርም ቤት ውስጥ ያዋሩኝ ብቻ እዚች ላይ እንዴት ሳደርጋው ሰው ሁሉ ይጣሃልና በጣም እዝናና ነበር በዓላት ላይና መቅጣት አልቻልኩም እንግዲህ እኔ ነኝ መቀጣው ማለት ነው እዚ አሸንፈዋል እንግዲህ ጨብጨባችን ለግሰናል ስለዚህ ደግሞ ከናንተ ደግሞ በጣም ደስ እሺ ያሳዝናል ታሪኬን እንደዚህ በአደባባይ አቢ ምን ነው ብዙ ሰዓት ፈጀባት በእንትን በግዝ ነው ልጻፍ ሰስፔንስ ከአስር አመት በፊት ከፍቅር ጓደኛዬ ጋር ቴክስት እየተደራረግን ኖት ሰፖርትድ የሚል ቴክስት አየሁና ተናድጄ ተጣላፋት ይላል ሎት ሰፖርትድ ኦኬ ሴንት ሳይል ሲቀር ሰፖርትድ ሲ ወይ ሌላ የሷ መስሎ እንግዲህ ታሪኩን ከባለ ታሪኩ ነው የምንሰማው ግን የማገዝ ይችላል አይ ለምታገዘኝ ሞክራለሁ ከአስር አመት በፊት ከፍቅር ጓደኛዬ ጋር ወንድም ሴትም ሊሆን ይችላል ከአስር አመት በፊት ብዙ ጊዜኛ ሴቶች እኮ ከስራ ህይወታችን ታሪካችንን አናወራ ታይገድግን ተጣላሁት ይላል ወንድ ነው ማለት ወይ እግዚአብሔር ይስጥ ሰፖርትን የሚጠቅስ ታየውና ታናጂ አዎ ተጣላሁት በቃኒ ወደ ቸሪ ነው ስንት ዘላዘለበት ወቅት ነው ተጣላሁት ማለት እንደው ግራቀኝሽንም ማየት አለብሽ እንጂ ያውን ቱሪም ማየት አለብሽ እንጂ አባቴ ቀደም ደሞ የሚገርመው የድሜ ጉዳይ ቀደም ስናነሳ ትልቅ እየተባለ ነው ስለዚህ ነው አይደለም በቃ ነው አላቅም ነው ጃገን እኔ ወደ ቸሪ ይጃለሁ እንደው ትክክል ነው አይደል በትክክል ይላል by the way እንዳራችሁት ነው ያን ጊዜ ወደ ስማርትፎን ከመሸጋገራችን በፊት የተለያዩ ስልኮች ነበሩ እና ብላክቤሪ እና ሞቶሮላ እንደዚህ እና አንዳንድ ጊዜ የምትልኪያቸው ቴክስቶች አቅርሙ ካልቻለ ኖት ሰፖርትድ ይላል እሷ ደግሞ እንዴት ነው ማንስሉሽ ነው እንጂ ሰፖርትድ ይበቃ የሻንቅላት ወለት ጋር ስለሰጠ ለመተዋወቅ ማዘም ይሄ ችግር የኔ ችግር ብቻ አይደለም ፌስቡክ እንደተጀመረ አካባቢ ብዙ ሰዎች በውስጥ መስመር የሚጽፉትን ነገር በፐብሊክ የጻፉ ሰዎች አሉ እስክትን ለማመጁ እንደዛ አይነት መሳሳቶች አሉ እኔም በዛ መልኩ ተሳስቼ በኋላ ላይ ግን ተጸጽቼ ሶሪ ብያታለሁ አሁንም በድጋሚ ካስፈልጋት ሶሪ ተቀይማኝ ሰፖርት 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 የሚል ቴክስት የደረሰሽ እንግዲህ ቀጣይ ላስተሽ ዶክተር ቤዛ ስቴብሽ ነው አምጥቻለሁ ብዬ ተገኘሁ በእንትን እኮ ተገኘ አግኝ እድለኛው ነኝ ነበር በምን እጣ በመውጣት የራሴን ቴክስት ስለያዝኩ ለጻውዬ ከቀጣት አሁን በዚህ መጣችብኝ ለድፍረቱ እየጠጣሽ ነው እስቲ ያሽ
እሺ ስልክ ወይም ሞባይል መጋት አቀቶይ ይጂ ወጣው ይላ ኦኬ ግዴት እንደሆነ አይገልጽም መግዛት አቀቶይ ይጂ ወጣው ነው መግዛት ነው መዝጋት ነው ቢዚ መግዛት ነው መዝጋት ነው ስልክ ወይም ሞባይል ይቀርባል ይቀርባል እንደው ግን በእንትንም ሊሆን ይችላል እኮ አይደል? ምናልባት የምታወሪው በጣም የምትወጂውን ሰው ከሆነ እንደው ለመዝጋት በቃ እዚህ ስትባባይ ለፊት ራቢችን ነገር ሞክረሻታ መስል አልዘጋም ከልምድ ነው። እሺ እንግዲህ የኔ በይ ወይ በጣም ከባድ ነው። ይገምታል አይ ይኔ አይደል በዛ የውነት አይደል አፍ ነው የምትቀጣት ሰሊ ለገና ፕሮግራም እኛን ያስነናል ብለህ ያሰብኩ ነው ደስ ያለኝ እስቲ ቅጣት ቀለል ብዙ እንዳታከብድ ወጣ ወልክ ሁላችንም ደረሰ ገና ማለት ገና ለሚቀጥለው ደፈር እንደረጋ ከዚች ደገም አርገሽ ጠይቅ አጫጭ ጠይቅ አባት ልጅ ለድፍረን ያለ ስለጨርሳው ነው አኛ ደግሞ ድጋብዛት እንድቀጥል ምን ይላል መሰላችሁ ከክልል መኪናን ማውጣት አቅቶኝ የተፈጠረ ችግር ይላል ከክልል ይሄ ነገር ሪድል ነው እንዴ ሰምን ምን ያልገባኝ ሰምን ነው አርቃለ እንቆቅልሽ ነገር አሁን ይሄ ሪድል ነው ይሄ ነው ማለት ነው እንዴ ምን ኬት ነው እንዲ አርቲስት ነው አላችሁ እንዴ ምን ነው እንዴ አንድ ነገር ግን ተረዳው እኛ ስንስቅ ስካውን ድረስ ፈገግ ያላለች እንግዲህ ፈገግ ያላለች ምክንያት ቢኖራት ያጋጠማት ችግር ቢኖር ነው እናንተ ደግሞ ክልል አትሉ እዛ ሰፈር ነው የዘመን ወጣት እዛ ሰፈር ነው ወይ የዘመን ወጣትማ ክልል ከሚለው ታይሽ አያይ ታይሽ ፍላጋ ታይሽ ለማንቺ ደግሞ ሳሻሽ ለቃት እንደው በእኛው እኮ ሰምን ወጣት ናቸው እንጂ ያንቺው ነው ማን ነው ከክልል መኪና ማውጣት አቅቶኝ የተፈጠረ ችግር የሚለው ላንቺ ሰጠሽ አይደለ አንድ ድል ቢኖረኝ ጥሩ ነበር ከዚህ ወደ ሌላ ያስም ነበር እንደው ተቀጣ ነው ማለት ነው እኔ በእውነቱ አልቀጣትም ግን ድጋሚ ታውጣለህ አሁን በጣም በደስታ የራሱ አንድ ቅጣት ራሱ ላይ ይቻላል ራሱ ላይ ይቻላል እሺ በኋላ እንጠይቃታለን ማለት እንደሆነ ግን እኮ አሁን ቅጣትስ ቢባል ምንድን ነው የሚጠጣው ቆይ ምን ይደረሰንና እናፋያ አንተ ቀድመህ ለማስከር ነው ይፈልጋል ክፍለ ሀገር መድረክ ላይ የአይምሮ ህመምተኛ ገብታ ነበር ክፍለ ሀገር መድረክ ላይ የአይምሮ በሽተኛ ገብታ ነበር ዶክተር ቤዘል እንግዲህ አማኑኤል ነው ቋሚነት ምትሰራው በመድረክ መስራት በመድረክ አሰኒ ማለት ትደገባችሁ
ክፍለ ሀገር መድረክ እንግዲህ ክፍለ ሀገር ይሰራችሁ መድረክ መድረክ የምትሏ ነገር ምንን ታመላክታላችሁ? የመድረክ ልምድ ያላችሁ ሰዎች ወደነሱ ሄዳ ስቱዲዮ ላይ ወደነሱ ሄዳ እኔ ደግሞ ከአዲስ አበባ ወጥቻለሁ። እንትኑን ያጠቁለት ነው። ነው ወደ ቲያትሩ የገባሁት ነው ያለችን አይደለ? ስለዚህ የመድረክ ስራዎች ብዙ አለ። የመድረክ ስራዎች ከሁለታችሁ ላይ አያችሁ? እሺ አላስፋ። ሳይኮሎጂ አንድ ሰብጀክት ትማራለች። እኔ ነበርኩ እንግዲህ ያው ክፍለ ሀገር ስዞር ድብር ምናምን ብዬ አወራሁት ለማለት ነው። ግን አይደለም ነው ቸሬንጅ ነገር ታጣናከረ ሰጥቶናት ቀር የሚባል ነገር አለ እንዴ? መቆመስጠት ነው ሰጥቶ ስለዚህ የመድረክ ስራ ብዙ እንዳል እኔ በነገራችን ላይ የቲያትር መድረኮችን ድሮ በአማተር ደረጃ ሃይስኩል ትምህርት ቤት ሰርቻለሁ እንጂ ከዛ በኋላ ሙቪ ላይ ነው በአብዛኛው የሰራሁት እና ቴሌቪዥን ድራማዎች ላይ ነው እና በፍጹም አይመለከተኝም። መድረክ ላይ ሳይሆን ውጊያ ሜዳ ላይ ጦር ሜዳ የፖለቲካ መድረክ ላይ እሱ እሱ ነገር ሊቀርብ ጥሩ ነው። ስለዚህ ሆነ ብሎ አስፈኛል ማለት ነው። ተጫወትብሽ ሆነ ብሎ መጀኔ ሲያመጣው ሆነ ብሎ መለሰው። ታዝኖልሽ ነበር ቸሪ በበዓል ቀን ሰው መቅጣት አልወድም። ሁለተኛ ደግሞ ድሮ ያኔ ምናልባት ፖሊስ ስለነበርኩ ፖሊስ በነገራችን ላይ ቀጪ አይደለም። ወንጀል ሲፈጸም እንዳይፈጸም መጀመሪያ ይከላከላል። ከተፈጸመ በኋላ ደግሞ ለፍትህ አካል ማስረጃውን አሰባስቦ ይልካል እንጂ እና በተለያየ ጊዜ የፖሊስ አባላቶች በመንገድ ላይ በማንኛውም ቦታ ላይ ከራሳችሁ ከመጥቃት ከመቅጣት ታቀቡ፣ በህግና በህግ እንዲሆን እመኛለሁ። አንዳንድ የፖሊስ አባላቶች እንደዚህ አይነት ግድፈቶች ሲፈጽሙ አይቻለሁ። እኔም ለመቅጣት አልፈለኩም። ምሪያት አሉ በምረት መልቀቅ አላለ የሆኑ እስረኞች ተፈቱ አትፍረድ ይፈረድ ባል። ስለዚህ ለመዋላ ያለኔቃት በምህረት ታልፈል እንግዲህ በእውነት በጣም ደስ ይላል። ብዙዎቻችን ግን ምን አይነት ታሪኮች እንደብቀን እንደምንነው በጣም እኔ እስካሁን ድረስ ፖሊስን ግን በጣም ፕሮሞት አደረኩታል። በእርግጥ በአሁኑ ሰዓት ጸጥታው በጣም ስለሚመለከተን ነው። ሀገራችን ያለችበት ሁኔታ ትንሽ ደስ ስለማይል በዚህ አጋጣሚ በጸጥታ ስራ ላይ ያሉ ሰዎች ወይም ደግሞ በእኩይ አላማ ላይ ያሉ ማህበረሰቦች እባካችሁ የሰው ልጅን ከማጥቃት ተቆጠቡላለሁ። በዚህ አጋጣሚ በጣም ሴንሲቲቭ ኢሹ እና ወቅታዊም ስለሆነ ነው። በዚህ አጋጣሚ በከናቸሪ በተለይ ደግሞ የጸጥታ አካላት ለሀገራችን ጸንታ እንድትቆም ከፍተኛውን ባለድርሻ የአንበሳውን ድርሻ የሚወጡ ናቸው እና በተመሳሳይ ደግሞ ስነ ምግባሩ ከሚፈቅደው ውጪ የማይሆኑ ድርጊቶችን የሚፈጽሙ ለህጉ ተገዥ ያልሆኑ አሉ እና ትልቅ አግባብም የሆነ መልእክት ነው። አዎ እኔ ከፖሊስ ጋር በተያያዘ ሳይሆን እንደ ሀገር አሁን ባለው በጦርነት ምክንያት ከአንድ ወገን ጋር ቆንጆ የሆነ ወንድማችን ጋር እርቅ ስንፈጽም በአንድ በኩል ደግሞ ሌላ ጽንፈኞች ምናምን፣ እኔ እንደዚ አይነት ስም መስጠት አልፈልግም፣ ግን በቃ የሰው ልጅ ሞት ይቁም በሚለው እንስማማለን። በነገራችን ላይ ሁለተኛው የደረሰን ጥያቄ የራስ ደግሞ የሚገርምሽ
መግባት አለበት ይሄ መነሳት ስላለበት ነው አባይ ቲቪንም በቀጥታ ስለሚመለከተው እንካላለና ምልክታለን እጣውን በድጋሚ እንቺ ኦ እንዴ ሌላ ማውጣት እንኳን አለበት ቻንስ ያልፈዋል ቻንስ እንዴ እንዴ ኦ አመለጠ እኮ ከግባ የመጀመሪያ ፊልም የሰራው ከትግስት ግርማ ጋር ነበር ይላል በሁለት ቀረጻ ታክሲ ላይ ልጅ በቃ ይሄ የቸሪ የመጀመሪያ ፊልም የሰራው ከትግስት ግርማ ጋር ነበር እስቲ ጨርሽ ፖሊስ ሆኖ ማለት ነው ታገባትና ቦታ ይዛት ትመጣለች ፖሊስ ልጅ ጋር ቀረጻ ይሄን እንደነሽ ቀረጻ ቦታ ይዛት ትመጣለች አዝናላት ከዛ የትግስትን እቃ ዘርፋ ተሰወረች ከረጅም ጊዜ በኋላ ተያዘች እርግጠኛው እኛ ሌላው ደግሞ እንደዚህ ሰርቄ ሰው ረጅም ሲጽፍ ነበር መቆራረጅ ቀርቷል አልተባለ እና ለአንቺ ብዬ ዩኒቨርሲቲ ሂጅ ተጻፈው አዲስ አበባ ዩኒቨርሲቲ ገብቼ ልጻፍኩ ግድ የለም ዶክመንት ፖሊስነቱ አድልቶ አድልቶበታል በዚህ ላይ ደግሞ እንደዚህ ረጅም ሲጽፋል በትክክል የኔ የጋብቻችንን የሰማንያ ሲፈርም አይቼዋለሁ ይህ ሁሉ ተደሞ የመርማሪነቱ አለ እውነት ነው እናንተ በነገራችን ላይ ታሪክ ላይ ስለሚገርመኝ ነው የመጀመሪያ ፊልሜን ስጀምር ትግስት አንጋፋ ተዋናይ ነች እኔ ከዛ በኋላ የመጣው ሰው እና እዚህ ላይ ፍሬድ ልጅ ነው ይለፋል ልጅ አይደለም ቀድሞ በመግባትና ቶሎ በመጀመርና ባለመጀመር ነው ከዛ ጋር ላገናኘው አንጋፋት አይ ቀድሞ በመጀመር እኔም እኮ ሌላ መስሪያ ቤት ላይ ቆይ በኩልም ሳረግ ነበር እንደ ባይቀረጽ ነው እንጂ ፖሊሶ ቢቀረጽ ስንት ኤፒሶድ ይውቃል እዚሁ አባይ ቲቪ ላይ በሾው ፕሮግራም ላይ የምትሰራው ትግስት ግርማ ጋር አንድ 1999 ላይ ፊልም እየሰራ ወደ ቀረጻ ቦታ እየመጣች ታክሲ ላይ አንዲት ሴት ወጣት ሴት ከታክሲ ረዳቱ ጋር እየተጨቃጨቀች እያለቀሰች ሂሳብ ጨምሪ እስካሁን የመጣሽው ገንዘቡ በቅቷል ከዚህ በኋላ ያስጨምርሻል የለኝም ትላለች ከሱ ጋር ትከፍያለሽ ወደሽ ነው ምናምን ሲባባሉ ታለቅሳለች በዚህ ጊዜ ትግስት ወደ ቀረጻ እየመጣች ነበርና በቃ ይዞሽ ነው ከፍላታለሁ ምናምን ትልና ልጅቷን አባብላ በምን ምክንያት እንደዚህ አሁን እንደዚህ ነው ኑሮ በጣም ደካማ ነው ካክስቴ ጋር ነው ኑሮው ከሆነ ክልል ላይ መጣውት ምናምን ብላ አዝናላት በቃ እንደውም የሙዚቃ ታለንት ሁሉ አለኝ ምናምን ብላት በቃ እንደዛማ ከሆነ እኔ እንደውም ልጆች አገናኝሻለሁ አይዞሽ ምናምን ይገጥማል ምናምን ብላ ወደ ቀረጻ ቦታ ይዛ መጣች እና ስታመጣት እህቴ ነች ምናምን ብላ ነው ታሪኩን ሳትነግረን ቀላቀለችን እና ቁርስ በልተን ወደ ቀረጻ ስንገባ እችው ልጅ ነበረች እና በአጋጣሚ ትግስትም የሆስፒታል ሲን ነበር እና የምንሰራው ለምን እንደው ማስታማሚውን አትገባም በሚል እቺ የመጣችውን እንግዳ ሊያሰሯት ማለት ካስት ሊያረጓት ኤክስትራ ተሆነ ሊያረጓት እያሰቡ ለእሷ ለጸጉሯ መያዣ ምናምን ከሱቅ እቃ እስኪዘጋ ድረስ ትግስት ቀረጻ ቦታ ላይ ነች ያለችው። ሆስፒታል ላይ ተኝታ የምትታከመው ትግስት ነበረች። ሙሉ እቃዋን አጠገብሽ ላለው ሰው ነው የምትሰጪው፣ ይሄ ቦርሳ ምናምን። ልጅቷ ግን ይህንን እቃ ይዛ እኛ ብሎኪንግ ስንሰራ ምናምን ወደ ታሪኩ ላይ ስንመሰጥ እሷ ይዛው ሄደች እና ስልኮች፣ ሰዓቶች እና መጠነኛ ብሮች ወሰደች። እዚሁ ፊልም ላይ ህፃናቶች ነበሩ፣ የሰባት አመት እና የአምስት አመት ልጆች ነበሩ፣ አክቲንግ የሚሰሩ ልጆች እና አይተዋት ስለነበሩ በቃ ካሜራም አላገኛትም ልጅቷን። ገና ቀረጻው አልተጀመረ። ከረጅም ጊዜ በኋላ እቺ የሰባት አመት ልጅ 4 ኪሎ ስላሴ ካቴድራል ትምህርት ቤት ጋር ስትንቀሳቀስ አየቻት።
ህፃን ሆነች ማን ፖሊስ ጠርታ አስቆማ አስያዘቻትና ወደ ትግስት ግርማ ተደውሎ ለፕሮዳክሽኑ ተደውሎ ስትወስድ ፖሊስ ጣቢያ ሄዱ። በኋላ የልጅቷ ቤተሰቦች መጡ። ይቅርታ አድርጉላት ብቻ ተሳስታለች፣ እሷም ሶሪ ምናምን አለች። ቀይ ገጥማል በሚለው ይሄ ገጠመኝ አረሳውም። ብዙ ጊዜ እና ትግስት እንደውም ብዙ ጊዜ ትግስት አንዳንድ ጊዜ ላይ ስትገባ እኔን ጥያቄ አነሳባታለሁ እያልኩ ነበር። ያው ጊዜው ደርሶ በዚህ አጋጣሚ በእኔ ላይ የደረሰ የገጠመኝ ስለሌለ ነው። ምናልባት ታድርስ ዲሞክራሲ ስለሚጠብቅ በተፈጥሮ ቲጂ ይህን የስራ ባልደረባ ናት እና ሆደ ቦቡ ናት። ይሁን ነገር ሆኛለሁ ምናምን ብለን የምንነግራት ከሆነ ሰው ለመርዳት በጣም ቅርብ ናት እና አንዳንድ ጊዜም ጥንቃቄ የሚሹ ጉዳዮች አሉ። ሰው ስለጠየቀን ተቸግሬያለሁ ስላለ ብቻ ሳይሆን የምር ነው የሚለውን ጠጋ ብለን መፈተሽ እንዳለብንም የሚያስተምር ትልቅ መልዕክት ነው። ዛሬ ሸሬ በቃ መልዕክቶቹ እንትን አረፍ ፖሊስ ሚያብረተሰባ ኧረ ቀየር ላርገ እንዴ! የሚገርምሽ ነገር ቲጂ እሱ ብቻ አይደለም፣ እኔ በብዛት በቅርበት በችግሬም በደስታዬም ጊዜ ነበረች ሰው ናት እና አንዳንድ ጊዜም ኤክስፕሬሽኖቿ በጣም ነው የሚያስቁ። በጣም ነው የምደነግጠው። ለነገሮች ድንጋጣ ከፍተኛ ነው፣ ፍቅሯም ከፍተኛ ነው እና የሆኑ አስደንጋጭ ዜናዎችን ስሰማ መጀመሪያ በውስጥ ስልክ የምደውለው የእሷን ሪያክሽን ለመስማት ጓጉቼ ነው የምደውለው። ቅድም እንግዲህ ተንኮለኛ ተብያለሁ እና የሆነ ነገር ተከሰተ ሲባል ያላት ሪአክሽን አሁን ምስሉን ስትስልልኝ በቦታው እንዴት ልደነግጥ እንደምችል። ሰው ያጠፋል፣ ሰው እንዲህ ይበድላል፣ ሰው ወደ መጥፎ ይሄዳል የሚል አመለካከትን ይዛ አይደለም መጀመሪያ የምትነሳው እና ስታወራ ከታሪኩ ጋር እኛም ከአመት ከሁለት አመት በላይ አንድ ላይ በጋራ በመቆየት ባህሪያን ስለምናውቀው ከታሪኩ ጋር በጣም አሶሴት አድርገን ነበር ስንሰማ ነበር። እንቀጥል ስ ታይፋ እብድ በጥፊ መቶኝ ያውቃል አያደርስም እውነት ለመናገር ታሪኩ ትክክል ነው። አሸንፉታል። የተሰጣቸውን ጥያቄዎች እያገኙ በጣም በሚገርም ሁኔታ እንግዲህ የማንበብ ፊትን የማንበብ ስጥን የማንበብ ችሎታቸውን በዚህ እየተመለከት ነው። ቅድም እኮ ታስታውስ እንደሆነ ነው ብያለሁ፣ አካባቢውን ሶላታችን በጣም ነው የሚመለከተው እያንዳንዷን እንቅስቃሴ እና እኔ ፈሪ ይመስላል። ብዙ ጊዜ የአይምሮ ችግር ያለባቸው ሰዎች ለምን እንደሆነ አላውቅም ሴቶችን ነው የሚጠፍሩት። እነሱ ምን ያክል ስለዚህ ከሶስቱ ሴቶች ወይም ከአራቱ ሴቶች አንዳችሁ ትሆናላችሁ ነው ብዙዎቹ እንደዛ ማለት ግን የሚፈራቸውን ሰው ነው አብዛኞቹ እንትን የሚሉት። ቦሌ አካባቢ እንትን ጋር ዋሆምስቶር ጋር አንድ ልጅ አለች፣ አይታችኋት እኮ እንዱ ስታንጫጫቸው ነው የምትለው። አንድ ቀን እኔ አጋጣሚ ድንጋጤ የምንያዝን ድንገት ነው ያያ፣ ግን ከዛ በፊት ደጋግሜ ያይቻታል። በቁጭት ናይ ምናምን ብዬ ስጠጋት ያ ሁሉ እዛ አካባቢ ሲሮጥ የነበረው በሙሉ እንዴት ማለት በአንድ ጊዜ እንትን እንደዛም ስለሆነ ደግሞ ተዳፈሩ ማለት አይደለም። ተማትቼ ማቃለሁ ማለት መመራት ባይኖርብኝ ድንገት ልጄን እንደ አጋጣሚ ከታክሲ ወርድ ሌላ ታክሲ ሊገባ ከዚህ ያ ሁሉ የሚተራመስ አለ ይዞ በጣም አላሰብኩት። ማክሲም ከወሰድኩ በኋላ ነው እንደዛም አይነት ሰው ሆኖ ያወቁት እና ብዙ ጊዜ መጠንቀቁ ጥሩ ነው ግን አብዛኛውን ጊዜ እንደዛ የሚያደርጉት ደግሞ ምን እንደሆነ አይገባኝም፣ ግን ኮስተር ብሎ የቆመን ሰው አይነኩም ብዙዎቹ። የኔም ታሪክ ከዚህ ጋር ተመሳሳይ ነው። በነገራችሁ ላይ በጣም ፈሪ ነኝ። እንደዚህ ማለት እንደምፈራ እነሱ ራሱ ያውቁታል። ወደዚህ ሲመጣ እኔ የሆነ ቀይራለሁ ምናምን እና
አጋጣሚ ይሄንን ሁኔታዬን ያየ አንድ መንገድ ላይ ያገኘኝ ነው እና እንዲገም ከኋላ ምናምን እኮ ብትመቺ ጥሩ ነው እንደዚህ ያዞረኝ ነው በጥፊ ጮህ አረጋግጥ አስተካክለው ነው ማለት ነው። ከኋላ የነበሩ ሰዎች ላይክ እየሳቁ ነው ምናምን መጨረሻ ላይ አሁን ነው እንደውም ድፍረቱን ኮስተር ካልኩኝ ምናምን እያልኩኝ አሁን መንገድ ላይ መሄድ ጀመርኩኝ እንጂ እንዳልከው ስንፈራ ነገሮችን ስንሸሽ የሆነ የሚከተልን ነገር አለ እና እውነት ነው። ምን ምን ትላለች? ትጣፍጣለች? ወይኔ ኧረ የጥፊ የሚጣፍጥም አለ ባለማለ ያሰጠት ለእንግዳችን አሁን የራቢያ እኔ ላውጣ እሺ ችን ነገር እስኪ የኔ ነው። ስለዚህ እንደ ማንኛውም ያልፈቻንስ ተመልሶ መጣ። ዶክተር አያለስ ነው ያሰኝሩ ነበር። የበዓል ፕሮግራማችንን እንግዲህ ተመልካቾቻችንም የግል ህይወት ታሪኮቻችን ላይ ያሉ ገጠመኞቻችንም እየተዝናኑባቸው እነሱም በየቤታቸው ያሉትን ያጋጠማቸውን ገጠመኞች እየተነጋገሩ እየተጨዋወቱ ደመቅ ባለ ሁኔታ እያከበሩ እንደሆነ ባለሙሉ ተስፋ ነን። ዶክተር ቤዛይት እየጠበቅንሽ ነው። ይህ ደግሞ ከበዓል ጋር የተገናኘ ነው። ደስ ይላል። በዓልን ከቤተሰብ ርቄ ማሳለፍኩበት አንድ ወቅት ከጓደኞቼ ጋር ስጋ በልተን አጥንት እየበላን እያለ አስተናጋጁ መጥቶ አጥንት ይመለሳል አለን። የመጀመሪያው ሰው መሆን አለብን። አጥንት ተመላሽ ነው ላይ መለስ ነው እንደዚህ አይነት አጋጣሚዎች ደግሞ ምናልባትም ካምፓስ ተማሪ ሆነን እንደምንም ጊዜ የሚያጋጥሙ ናቸው። እዚህ የኔ አይደለም፣ ይሄ የራቢያ ነው። በእጅ ጽሑፍ ተያዘች ማለት ነው። አዜና ጨበጨባለን። እርግጠኛ ነኝ በእጅ ጽሑፍ ነው እንጂ ላትገምች ትችያለሽ። እንዳልሽ ነው። ሰብሰብ ብለን ይሄ ግቢ ቤተሰብ ከቤተሰብ ርቀን የምንቆይበት ነው። በዓል በተለይ ብዙ የዩኒቨርሲቲ ተማሪዎች ብቻቸውን ስለሚያሳልፉት ብዙ ነገሮች ይሰማቸዋል። ወይም ወጣ ብለው ተመልሰው ገብተው ዶርም ገብተው መተኛት ነው እና አጋጣሚ ወተን ያዘዝነው እኮ ትንሽ ምግብ ነው፣ ግን በቃ እዛው እናዝጋ ሰዓት ለመግደል ከዛ ጥንቱ በዚህ እያንገራበጥን ስንልስ ሃርሞኒካ አርገዋል። እና አስተናጋጁ የሚገርመች ቆሙ እያየን ነው እና መጨረሻ ላይ መቶ እንትን አጥንቱ ይመለሳል። ውሻዎቹ ማስተማገር አናውቅም። ወዲያው በቃ ከፍለን ቶሎ ጥፍጥፍ ብሎ መጣ እና ይህን አጋጣሚ መቼም አልረሳውም። በእርግጥ አጥንቱን ይዘን አንሄድም፣ ግን መታገስ አቅቶታል። ስለዚህ እንግዲህ እኔ ልምረጥ፣ ቀጣዩ አስመርጭ እንዳትመርጭ። እኔ ታዛቢ ነኝ፣ የምርጫ ታዛቢ። እንዳንተ ጭበረበረ እና እንደ ጭበረበረ እቺ ነገር ፖለቲካ ናት። የትኛዋ ምርጫ ተጭበረበረ? ላንተ ጭበረበረ ፍትሐዊ ነው። በህዝብ ፊት ስለዚህ ይቀየራ፣ ይቀየር ማለት በቃ ተነብሮ አይደለም። የመጀመሪያ ቁጣት ማለት ተያያዘብኝ ተመሳሳይነት አለው። እና አሁን ደግሞ ጥቆማ ሰጠሁ እኮ ማለት ነው። እኔም እኮ ይችን እየጠበቅኩ ነው። ስለዚህ ይሄ በፍጹም ይሁን ሊሆን አይችልም።
يا سيدي ብዙ ጊዜ ዶክተሮች የጽሁፍ ይዘታቸው ቀልጠለ የሚሆን ነገር አለ ነገር ግን በተለየ ሁኔታ ጓደኛዬ ዶክተር ቢዘይ ጽሁፍ አልቀበልሽ በዚህ ምክንያት ሊይዛት ይችላልው እንጂ ግቢ የምትለው ታሪክ አዎ ይቀር ስለዚህ እቺ ታሪክ ያንቺ ናት ለሊት ሙሉ ስትጓዣለሽ ምን ነበርሽ እንደው አጠራሽ ቤተሰብ ግቢ ናት ይላል እሷ ወላጅ ዱርም ናት ይላል አዎ በዛ አጋጣሚ ወላጆች እየተመለከቱ አዎ እቺ ታሪክ ትንሽ ትቆይ ጽፈሽ ስለዚህ አንድ እንደ አድም ይወኛል ማለት ነው አልቋል አለቀ እንዴ አዎ I'm going to go to the house. ሐሳቦች አሉና እስቲ ስለነሱ እናውራ የመጀመሪያው ክልል ላይ ፎፋስ ቸገርች ምን ነበር የምትለው ራቢ ክልል ላይ መኪና ማቆም አቅቶኝ ወጥቼ ነበር የሚላል ማውጣት ከመኪና ከክልል መኪና ማውጣት ክልል ላይ ደግሞ ኢትዮጵያ ፌደራል እንትን መከላከያ ሰራ ይመስልኝ ከዚህ ተሳ አይ ገጥም ያቀርብ ምንም ይዋሽ ለቅርብ ጊዜ ታሪክ ነው ነገር የማንስለኛል ትንሽ የተለየ ነው እንዴ በገዛ እጇ አስቀጣለች እንዴ መጀመሪያ ደረጃ የተናገርኩ አሁን ቀድም ሲመጣ አሳልፌ ሰጠው ስላልኩ አይደል አይደለም ማለት እኔ ጥያቄ ያለኝ የተባለው ነገር ክልል አይመስልኝ ለተጻፈው ነገር ከሆነም ደግሞ የሷል እንደው ያንዳችሁን ማልተሳሳትኩም እስካሁን ድረስ እንድታውቁ በጣም እንደው የኔ ነው የሚባልሽ አይደል አረ የማን ነው ጽሁፉ እኔ ሲመስል ከቮልስ መኪና መውጣት አቅቶኝ እንጂ ከክልላ ኦኬ ከቮልስ መኪና መውጣት አቅቶኝ ከጋቢና ምንድነው የሆነው ያክስቴ ባለቤት እዚህ ምድር ባቡር ይሰሩ ነበርና ህይወታቸው ያልፋል ጊዜው ክረምት ነበር እዛ ለቅሶ ላይ እኔና አፌ ነበር አንድ ትልቅ ሰውዬ መኪና ሊፍት ይሰጡናል ከዛ ወዲያ ያሉ ኋላ ገባን እና ሄደን አንድ በር ነው አንድ በር ነው ያው ኋላ አንድ መለስ ብሎልሽ ነው የምትገቢ እና እኔና አቴ ገባን በቃ ሰውዬው ገመፈራቸው ደስተኛ ማረድም ያው ጊዜው ስለመሸ ክረምት ነው በጣም አይለኛ ዝናብ ይዘንባል በቃ እኔ ካሳንክስ ላይ ወረዱ አሉ I'm going to go to the hospital. አሁንም አንድ ግሪም ባስቀድም ወገብ ይቀራል ተሳቸው ግን መኪናቸውን ባረክ አንድ ሙጭ ባረክ ይሄን ነው አሉ በኋላ እንደው በስንት መከራ ከቮልስ መኪና አመጣ ዳሩ ሳይታጠፍ ወጣሽ ኖት ታጥፎልኮ መቀመጫ ፊቱ መቀመጫ ታጥፎኮ እቴ ወጣለች
ግን በቃ ቤት በፍል አይ ወደት ለመናገር ቁመትም ጭምር አከሰለ የዚያ ጋ በቃ ሰው ይበሳጫል ይሄድ ነው ይላሉ እዛ ትጭፋለች በስንት መከራ ነገር ማጋጣሚ ነው ሌሎች እንደው ካልተመለሱ መስማት የምፈልገው I'm sorry. መዝናኛዎቼ እነኚህ ፍጡራን ናቸው ተሳቶቹ ምኖቹ መበጠስ መቀንጠስ ክንጂ ሰርጀሪው ላስከ ሰርቻለሁ እኔ እንደውም እንዴት ወደ ህክምናው እንዳልሄድ ባላቀም እንሰሳት መብቶች እንዳይሰሙኝ እንጂ ቁራሪት ስነ ስርዓት ሰርጀሪ ለማድረግ ሙከራ አድርጌያለሁ ምንድነው መጫወቻዎቼ እነሱ ነበሩና ነካስ አረጋ ትግል ትላለች ቻምሳ ሀገር በትግር ምን ይላል ነካስ አረጋ ትግል ትንሽ ቆይቼ በጅ ያስፋት ትንሽ ቆይቼ ኪሴ ውስጥ አረፋለሁ ከዛ እንደምትዘረጋ ረስቻታለሁ ትምህርት ቤት ከገባው በኋላ ክፍል ውስጥ ወኝ ተዘረጋችና ደስ የማይል ሁኔታ ተፈጥሮ ነበር ነገር ግን በዛው አጋጣሚ ያሳየው ሳይ ሰው ሁሉ ይጮሃል ጠጋ ሳረገው ሰው ሁሉ ይጮሃል እቺን ነገር እኮ ነው ያፈስ ከታታለሁ ብዬ ጦራለሁ ተከጀልሽ አከችም ተከጀልሽ ደረደርኩኝና ከሁሉም ኪስ ሳንቲም አስወጣው ብድጋራፍትና አስቀመጥኩት አፈስ ታዲያ የዛ ቀን በቃ 50 ብር በላው ወሩ ሙሉ ጀላት አንድ ወር ሙሉ ቶንሲል ስከመኝ ድረስ እኔንም ጓደኞቼን ምስጋብዝ ከረምኩና የሷት ማስቀመጥ ነው ያገር ይበላል እግዚአብሔር ይስጥከር ተጠብሶኮ እኮ ስናክ ነገር ናት ለሌላ ነገር የሚገርመው ሰውነት ሳታስብ ማለት የትኛው እንደሆነ አላውቅም ግን እሱ ቢደዝ ሰውነት ሳታስብ ሰውነት ኮሮስ እንዳለርችክ በጣም ያባል በእርግጠኝነት በየቤቱ እንደዚህ ከእንስሳት ጋር ኢንተራክሽን የሚኖር እንደው አይጠፋም ህጻናቶችም ወጣቶችም አይጠፋም ልክ ነው ማለት አይደለም ግን በሰዓቱ ቆንጆ ቁማር ተጫዋች ነበር ለጨዋታ ለማንሳት ያለ ከዚህ በኋላ በእንስሳት ላይ ያለሽ ዘመቻ እስቲ እንግዲህ ያልተመለሰ ሶስተኛ ጥያቄ አለና ትክክል የመጨረሻ እኔ ነበር የደረሰኝ ይጥያቂ ስልክ መዝጋት አቀቶይ ፋንዘገው ይወጥቻለሁ ይጥያቂ ነበር የማነው ይሄ ሰሊል እኔ ነው ሰሊል እኮ አንድ አገኘውበት ለማለት አንድ አገኘው ለማለት አዎ ይሄ ነው እንደኔ አውቃልኳችሁ ከረጅም ጊዜ በኋላ ትምህርት ቤት ስገባ ሞባይል የሚባል ነገር መጥቷል ማታ ነው መማረው አስተማሪ የማትስ አስተማሪ ነበር ሰው በጣም በኃይለኛ አቴንሽን እሱን ይከታተላል እኔ ያስኳትቺ ምንድነች 16 ጥቁር ኖኪያ ነገር 1100 ምን ትለዋለች ትለዋለች በደብቃ ትለዋለች ምን ትላ በቃ ምንም አልሆናለ ያለው አማራጭ ስልኬንም ደብተሬንም ሰብስቤ ሰው አይደለች አትታፈን እንግዲህ ያኔ ባክ ማውጣት አታቂ ማታቂ እንደዚህ ተጠቀም እንደዚህ ይሄንን ሰፖርት በምን ታሙ በምን ታሙ ባይዘዌ ፍርድ ቤት ላይ እንደዚህ አይነት ነገር አስተብያለሁ ችሎት ላይ ያው የችሎት ስነ ስርዓት አለ የከፍተኛ ፍርድ ቤት ወይም የአንደኛ ደረጃ ፍርድ ቤቶች ላይ ስልካችሁን አጥፉ ይባላል ዳኞቹ ከመሰሚያቸው በፊት አንዳንድ ጊዜ ይሄንን የማያስተውሉ የችሎት ታዳሚዎች ይመጡና ስልካቸው ይጮሃል ሁለተኛ ደግሞ አንዳንዴ ዳኛው ከተሰየመ በኋላ ስነ ስርዓት ፖሊሱ ስልካችሁን አጥፉ ሲባል አንዳንድ ስልኮች አሉ ስታጠፊያቸው ሳውንድ ያላቸው በተለይ እነዚህ ቻይና ስልኮች እየያቸው እየይ ነው እኮ ቢል ሲጠፉ ሲመብሩም ነው እና በቃ ችሎት ላይ ደግሞ በጣም ከባድ ነው እኛ ችሎት እንዴት እንደተለማመድ ነው ታውቂያለሽ በመስኮት ነው ረወረው 48 ሰዓት ቅጣት አዎ በርግጥ አስበሽ ችሎት ሆን ብለሽ ስትደርሺ እኔ የዳኛ በተወሰነ መልኩ ትንሽ የሚሆነ ሰብጀክት ውስጃለሁና የክ ሆን ብለሽ ስትበጠብጪ ነው አንዳንዴ ኮንሲደር የሚያረሚረብሽ ነገር አለ ባለማወቅ ማለት ነው
ከነግግርም አንዳንድ ችሎት አድሞ ማያክሰው አንዳንድ ችሎት የሚያወራበት ዲሲፕሊን ይለያል። ከጓደኛው ጋር እንደሚያወራ ሲያወራ ስነ ስርዓቱን ችሎቱን መዳፈር ነው ይባላል። ከአለማወቅ የሚመጣው እነሱ የሚረዱ ይመስለኛል። አንዳንድ ጊዜ እንደዚህ አይነት ነገሮች አሉ። ከቴክኖሎጂ ጋር ምንም ቢሆን ዛሬ ያሽው ስልክና ነገ አዲስ ብራንድ ስትጂ አንዳንድ ሴቲንጎች ይለያያሉ፣ ቦታቸው ሁሉ ይቀያያል። ባንድ በኩል ኔክስት ባንድ በኩል በቀኝ ሳይድ ይሆናል፣ አንዳንዴ በቅንትን ሰዓት ይሆናል። እንደየ ማርካቸው ይለያያል። ሁለተኛ ደግሞ እንደ እንግዳ ነን ደግሞ ምንም ማለኛ ይሄ ኖኪያ ፈጣሪም አይደለንም እኛ የሳምሰንግም እንደዛና ይሄ ለምን ሆነ አይደለም። ዛሬ ምናልባት ሌላ ታምር ልንሰራበት እንችላለን። ስለዚህ እንደምንም ሽልማት ቢኖረው አሸውዳችሁ ይገባል። የሷ ነው ሳለ ላሸውዳችሁኛል። አሁን ግን ሁሉንም ጥያቄዎችን በትክክል መልሻለሁ። አንዳንድ ጊዜ የሚጠቅመው ማለት በዚህ በኪነ ጥበብ ውስጥ እና በጥበብ ውስጥ ስትኖሪ እያንዳንዱ ነገሮች አሉ። ክብር ምስጋና ይግባው። አሁንም በጎ ነገር ይጠቀመው። ጌታቸው ባይ ይባላል። ፎቶግራፍ አነሳለሁ፣ ቪዲዮም ቀርጻለሁ። አንዳንድ ጊዜ ሰዎች በምክንያት ለአንቺ ይፈጠሩልሻል። አንድ ዓመት ሙሉ ከሁሉ ያስተማረኝ ጓደኛዬ ነው። ሁሉንም ነገር ትንሽ ትንሽ ማወቅ አሪፍ ነገር እና ፊትን አንብበሽ አስቀድመሽ መረዳት ምንድን ሰውየው ይዞት የመጣው ከውጭ። አንዳንድ ጊዜ እኮ እንዴት ነው ሰላም አደርክ ምናምን ሊልሽ ይችላል። ቀድመሽ ያለውን ሁኔታ ካየሽ ግን እሱ ያለሽን አይነት መልስ ልትመልሽለት አትችይ። የሆነ ነገር ሆኖ መጥቷል ብለሽ አክሴፕት ስለምታደርጊ አብዛኛውን ጊዜ ነፍስ እስከ መጥፋትና እስከ መገዳደል የሚያደርሱ ነገሮች በጣም ትንሽ ነገሮች ናቸው። አንድ ሰው በሆነ ነገር ተጎድቶ ስሜታዊ ሆኖ ይመጣል። አንድ ሰው መልካም ነገር ለማትረፍ ይናገራል። የሚመለስለት መልስ ሌላ ሲሆን እሱም ይናገራል፣ ይቀጣጠልና ብዙ ነገር ይደርሳል። ለእንደዚህ አይነት ነገሮች ይጠቅማል አንዳንድ ጊዜ። በሁለተኛ ደረጃ ደግሞ ካራክተሮችን ለመረዳት ይጠቅማል። ፊቴ ምን አይነት ሲሆን ማዝ ነው፣ ምን ሲሆን ነው የሚደሰተው፣ ምን ሲሆን ማን የሚለውን ነገርም ለመረዳት ይጠቅማል። እና ትልቅ ክህሎት ነው። አይተሽ ከሆነ እኮ ይገልጠዋል፣ ያነባል። ይሄማ እያለ ነበር ሲለን የነበረው እና ድንቅጥበብኩሪት ስለነበረ ያውቀዋል። ከዛ ተምሮ ነው። ደስ የሚል ጨዋታ እያደረግን ነው። እንግዳችን ሆናችሁ ስለመጣችሁ በጣም እናመሰግናለን። ይህ ማለት እንግዲህ የእንግዳ ሰዓታችን አልቋል ማለት አይደለም። ጨዋታችንን ደግሞ ዘግየት ለያለን ከተመልካቾች ጋር ቆይታ የምናደርግ ነው የሚሆነው። እንግዲህ እስካሁን ድረስ የነበረን ጨዋታ ይሄንን ይመስላል። ነገር ግን ከእንግዶቻችን ጋር ያለው ቆይታ እዚህ ጋር አያበቃም፣ የሚቀጥል ይሆናል። ውድ ተመልካቾቻችን እየተከታተላችሁ ያላችሁት የአባይ ቲቪ ልዩ የሆነውን የበዓል ፕሮግራማችንን ነው። አብራችሁን ቆዩ።